ማንም አይዘ አሜን መጽሐፍ ቅዱስ እንዲገልጠ ግንባር ላይ አርጋ ስትጮሃል ወነት ነው አሜን እንዲበራል አሜን አንተ ትውልድ የምታስከትል እሺ ትልቅ እግዚአብሔር ከገዳይ ቤተሰብ መካከል ነው የወጣው አሜን ወነት ነው ወነት ሸት ወነት ነው አንተ ዘሩ ሰርን የሚገድል መንፈሳል ወነት ነው በጣም በደም ኪዳን የሚሰራ ብዙዎችን ባዶ ያደረገ ከዚያ ዘር ውስጥ ነው አንተ ለይቶ ያወጣ ወነት ነው አሜን እግዚአብሔር እንደዚህ አለ ዘር ላይ ያለ ኪዳን ፈጪ ይመታል አሜን ኢየስ ኢየስ አሁንም እየተገዘገዘ ያለ መንፈስ አለ አሜን እየተገዘገዘ ያለ መንፈስ አለ ሊወርቅ ጫፍ የደረሰ መንፈስ አለ እግዚአብሔር እንደዚህ አለ 2013 አይሻከረ አሜን ይገለበጣል አሜን አዋይ ቀይ ገፋር ግን እግዚአብሔር በለኛ በዘሬ ላይ ያለውን የትኛውንም መርገም በለኛ አብሮኝ እንዳይሻገር ዛሬ ይመታዋል አጨብጭበለ አይሻገርም ከአንተ ጋር ስለዚህ እየተገዘገዘ ያለ እየተገዘገዘ ውደቅ እየተባለ ነቀልኩ እየተባለ አፈረስኩ እየተባለ ተገዝግዞ ተገዝግዞ የተቀመጠ አንድ ዋናው የሆነ ነገር አለ እውነት ነው እግዚአብሔር እንደዚህ አለ ይገልብጨዋል አሜን አሜን ካልክ ይሆነልሃል ሌላ ትንቢት አጠብቅ ይሆነልህ ብያለሁ በትንቢት የተገዘገዘ በጸሎት የተገዘገዘ አልወድቅ ያለ ዛሬም ቆም ያለ ጌታ እንደዚህ አለኝ መንፈሴን በላይ ላይ አመጣ እውነት ነው ፕሮሶኮ ፓናታ የነቢያት መንፈስ አንተ ላይ አለ እውነት ነው መተንበይ የሚችል መንፈስ ታይሎስ የሰው በከባበት ቦታ ሁሉ እግዚአብሔርን እንዲህ እየጠየቀ ነው ያለው ያልተለመደ ቅባት ኢየሱስ Yes, I am prophet. አጫጫለ ጌታ ዘንድሮ እግዚአብሔር ከባይ መስከረ አወጣጣቸው ታላቅ ይሆኑ ለምንም የማይሰጡ ታላላቅ አገልጋዮች ይነሳ አሜን እኔ ያርገኝ ካልከ አሜን በላይ አሜን እግዚአብሔር ከዘር ነብይ ያሳጣ አሜን አይኑ የተከፈተ ያሳጣ አየው የሚል ከዘር ላይ አይከልክል አሜን አሁን ዛሬ እዚህ ቤት የመጣው ነው ዛሬ ብቻ ነው የመጣው ዛሬ ብቻ አዎ ጸጋ ለተካፈል yes እውነት ነው ሁሉ ጊዜ እግዚአብሔር እንጠይቀው የመጀመሪያው ነገር በረን ክፈት እውነት ነው አራቱንም አጣጫ መዘርጋት ፈልጎ እውነት ነው አንተ አሁን ትልቁ ነገር ያለህበት ቦታ እውነት ነው ያለህበት ከፍታ ላይ መሄድ ይቻሉ yes ቁጭ ብሎ የሚከመግመዋል እውነት ነው yes ወይ አይዋኙ ወይ አያስዋኙ እውነት ነው yes ዘንድሮ ጉዳቸው ፈል yes እውነት ነው ወይ አይዋኙ ወይ አያስዋኙ ላይፍ ለንጋባስን ቋቋቋይ ምሉ ዘንድሮ ጉዳቸው ፈላ አሜን እያዩ መንፈሱ ይመጣብናል አሜን አጨብጭባ ለጌታ ክብር ሰጠልኝ አሜን እግዚአብሔር እንደዚህ አለኝ ብዙዎች እያሉ አለኝ እውነት ነው የእግዚአብሔር ሰው አሜን አጨብጭባ ለጌታ ክብር ሰጠልኝ በጣም ይገርማችሁ ነገር እሱ እኔ አላቆም ይሄ ወንድሜ እሱ ያለበት ቸርች ውስጥ ብዙ ገምጋሚዎች አሉ እውነት ነው በየት በኩል አወራ ሚሉ እውነት ነው አየው ብዙ ጥልቅ ሚስጥር የሆነባቸው እውነት ነው እውነት ነው ና ከየት ነው እንዴት ነው ያየው አይረጋጋ አው ሚሉ እውነት ነው ወይ አይዋኙ ወይ አያስዋኙ ጉዳቸው ፈላ ዘንድሮ አሜን አሜን ስለዋና ታቀላችሁ ታቀላችሁ እኔ ያዋሳ ልጅ ነኝ በጣም ብለ ማቀዋል አንን ፈሪ ዋን ጨራሽ ዋና ማክሰው ዳር ቆሞ ወይ ወይ ይላል ወይ ነ ያለም ዘንድሮ ሹ አጨጨዋና ጌታ ለወርሳት እየተናገሩኛ ዳይፈን ገባለን እየተናገሩ ሰውቶ ገባለን አማይ ካለ በደባባሪ ባላ እግዚአብሔር አስገራሚ ታምራት ይዞልኝ ይመጣ አሜን ታዛቢዎች ማዘንድሮ ጸጋ ያስጥሉንም አሜን ታዛቢዎች ከምካሚዎች ከእግዚአብሔር መስበርኛን ዘንድሮ ያስወጡንም አሜን ይበቃቸዋል ማለት ነው አሁን በሎ ዘመኑ የቀባቱና የቀባት ነው አጨብጭበ ለጌታ ክብር ሰጠልኝ ስለዚህ ግራ ገብቷል አው ስፍራ ልቀይር ወይስ ምን ልሁን ጌታ ሆይ አንተ ያልከኝ ነገር አለ ይያልክ ስለ ስፍራ ስትጮሃየው አሜን እውነት ነው እግዚአብሔር ስፍራ እንዲሰጥ አው ጌታ እንደዚህ አለ አው እዚያው እነሱ እያዩ ትወጣል አሜን ስፍራ አሜን እውነት ነው እውነት ነው ቺፓርቴጆኖስ ካውፋንታ አልቱ ፔንሳይ አሜን እግዚአብሔር እንደዚህ አለኝ
አደራረከ ባንተ ላይ አደርጋለሁ። አሜን እውነት ነው። አሁን በቅርብ ጊዜ እሺ ታላቅ በር ይከፈታል። አሜን እሺ ተቀበያለሁ። ይስ አሜን አሜን። ከማጋር ነው ይሄ ሰው ይመጣ እኔ ብቻ ነው ወንድሜ ስለጋ ከዛ ስለጋ። አሜን አለበት ቹፓስ ከፋር ታይጀኖስ ካሜን። ይስ አሜን አሜን። የማገለግለው ያው እግዚአብሔር ምስክሬ እዚህ ቤት ይመጣ ምን ፈልጋ አይደለም። ይስ ጸጋ ብቻ። አዎ እና አስቸገሩክ ወለት ነው ምስክርን ነገር ይቅርታ አይ አሜን ወለት ነው አሜን። እሺ አንተ ብቻ ወለት ሆነ ወለት ነው አሜን ወለት ነው ወለት ያልኩ ነው አሜን። ስለዚህ ታች አሉ ወለት ነው እንትኖች ማለት አዎ ወለት ነው እግር አጣምረው አዎ ሚሉ እነሱ ያሉ አለን ጌታ ዘንድሮ አሜን አሜን። እሺ አሜን አሜን። ዋው ሺካ ታይሊያ አሜን አሜን። በር እግዚአብሔር እንዲከፍትልህ ትፈልጋለህ? አዎ ቋንቋን እንዲሰጥህ? አዎ እነሱ አሁን ያለበት ቸርች ውስጥ ከባድ ችግር አለ። ጌታ እንደዚህ አለ ስፍራ ሰጣለሁ። አሜን ቋንቋ ሰጣለሁ። አሜን አሜን። እግዚአብሔር እንደዚህ አለ አሜን። እሺ ቋንቋ ሰጣለሁ። አሜን እሺ በር ከፍትልህ። አሜን ቃል ነው። አሁን ተደራጅተው የተቀመጡ ሰዎችን አለ ጌታ እነሱ ነው የሚገመግሙ ሰዎች አሉ። አዎ እኔ ጌታ መስክሬ አረ መንፈሳዊ ነገር ባይዘው መርምር ነው የተባልከው እንጂ ገምግም አልተባለ። እውነት ነው። ይስ ይስ እውነት ነው። ማን ገምጋሚ ያደረገ? ማን ገምጋሚ ያደረገ? መርምር ነው የተባልከው። መርምር ማለት እንጂ ገምግም። ይስ እውነት ነው። የሚገመገመው የሰው ስራ ብቻ። አሜን። መመርመር ግን ትችላለህ። ከእግዚአብሔር ዓለም ነው ከስጋ ዓለም ነው ከሰይጣን ዓለም ነው የመጣው ብለ መመርመር ትችላለህ እንጂ ገምጋሚ ገምጋሚ ብቻ ልታቀረች ቸርች ውስጥ የሚገመግሙ እውነት ነው ወይ አይገቡ ወይ አስቀም። እግዚአብሔር እንደዚህ አለኝ አሜን። እቅዳቸው ባንተ ህይወት አይሰራ። አሜን እውነት ነው። ፈቃዴን አለኝ እፈጽምብሃል። አሜን። በጎቹ ማረፊያ ብዬ እግዚአብሔር መስከረ ነው። አዲስ አበባ 8 አመት ኖር ያለው ጫት በረንዳ ነው የሚሰራው ለውዝ ነው የሚሰራው። በቀን 400 ብር ነው የሚያገኘው። 400 ብር ምንድነው? ይሄ የእግዚአብሔር ካንተ ጋር ምን ሆኖ ነው ወይስ አይሆንም ብዬ ስጠይቀው ላንተ ስፍራ አይደለም ውጣ ከዛ አለ እግዚአብሔር። ከዛ ባውጣ በየስ ያዘው ሁለት ልጆች ወልጃለሁ ክፍለ ሀገር ወስጃቸው ልጆቹን ቤት ሰርቻል በፊት። ከዛ የሰራበት ገንዘብ ሁሉ አልቆታል ምንም የለም። አመት ከሙሉ ክፍለ ሀገር ኖር ያለው ምንም አልሰራም። ቤት ለልጆቹ በዚህ ለቱና ምናም ይበላሉ ስጋ ይበላሉ ምን ይበላሉ ልጆቹ እንደዚህ ይላሉ። ፈናት ልጆቹ እንደዚህ ይላሉ አባቴ ስሙ ዳዲ ይላሉ። ከዛ በኋላ ቱና አስተን ይላሉ። ክፍለ ሀገር ምንም የለም ቱና የለም ክፍለ ሀገር ላይ ቱና የለም ቱና የለም ምንድነው ስጋ አስተን ስት ገንዘብ የለም። ልጆች እግዚአብሔር እንደተናገረው ባለፈው እኛን ያመጣበት በአዲስ አበባ ላይ ሌላ ምንጩን እግዚአብሔር ይከፍታል ብዬ ይጸልያሉ። እውነት ትላንት ወዲህ ነው የመጣው አዲስ አበባ አሁን መጣ ትላንት ወዲህ ነው የመጣው። መጣበት እዛ ኖር ያለው ክፍለ ሀገር አመት ከ ሁለት ወር ነው ያለው። እግዚአብሔር በአዲስ አበባ ላይ ምንጩን ትከፈታለ ብዬ መጣ። አጨብጭበ ለእግዚአብሔር ክብር ሰጠለ። ምንጩን ታገኛላችሁ ምንጩን ታገኛላችሁ። ስትና ከለለ የሰከተባ ምንጩ ሰፍ የሆነ በጌታ በጃ ኦሮቦት ታገኛላችሁ። እኔ ኦሮቦት አግኝቻለሁ ዛሬ መስኝ አግኝቻለሁ። እውነት እግዚአብሔር እንደተናገረው እግዚአብሔር እንደዚህ ያለኝ ስማኝ አይተ የማታቀው አው እሺ የምትከረመው ጣቴ አንተን ታገኛለህ። አሜን እሺ ቋንቋ ሰጣሃለሁ። እሺ አሜን። ሰው ሰጣሃለሁ። አሜን እሺ። ስፍራ ሰጣሃለሁ። አሜን እሺ። ቃል ተፈጸመ። አሜን። አጨብጭባችሁ ለእግዚአብሔር ክብር ስጡ። አሜን አሜን። እሺ ሆነ። ኦ ይሄ ዘይ ሲያገኘው ሮሆቦት የሆነ ምንጭ ይመጣ። አሜን። ምድረ በዳ የሆነ ነገር ከህይወቱ ላይ ይመታ። አሜን። ሰው ይሰጠው። አሜን አሜን። እሺ ስፍራ ይሰጠው። አሜን እሺ። አሜን አሜን። እሺ አሜን። እርግማን ይመታ። አሜን። መሰክራል። እሺ ቃል ነው ቃል ነው። አሜን። ሰዓት ያገኘ በሳምንት መልቼ መሰክራል። ቃል አሜን። እግዚአብሔር ተናገረኝ እንደተናገረ ተናገረኝ። እግዚአብሔር ምስክር ነው። ቦሌ ሚካኤል ነው። እዚህ ልጆች ጋር ጎድኞቹ ጋር መጥቻለሁ። ከዛ ከመጣ በኋላ ድምጽ ይሰማሉ እዚህ ጋር። እግዚአብሔር ዛሬ ተናገራለ ሆይ ጌታ ወይ አንድ ቃል ለኔ ተናገራለ አጽናናኝ ቃል ተናገራለ ሆይ ብዬ ሳለው እግዚአብሔር እንደወጣሽ ስናገር ንፋሱም አታዩም ዝናውም አታዩም ጂ ባዶ ሸለቆ ዋይ ሞላ እንዳለ የእግዚአብሔር ቃል ኡነት ባቀ ወስዶ አጨበለ ነገር ነው። መጀመሪያ ነው ለካ ይወሰደው።
አሁን ማተም ነው ያስፈልገው። ማተሙ ተመቷል። የወሰደውን ይዞ መጥቶ ይመሰክራል። ያልቀና ይሁንለት። ተፈጸመ። አጨብጭባችሁ ለእግዚአብሔር ክብር። አንከራተቶሽ ብዙ አመታት ጎንዮሽ አልሄድም አልሽ። በጎንዮሽ ነው የሚሄዱት እነሱ። ጫዋታው በጎንዮሽ አሁን ይፈረድልሻል። አሜን። እግዚአብሔር የሚሰራውን አያለው ብለሻል። አሜን። አዎ ትክክል። ብዙዎች ይሄን ጉዳይሽን የያዙ ሰዎች በገንዘብ ሲሄዱ እነት ነው ዋጋ ሲያስከፍሉሽ እግዚአብሔርንማ እኔ አያዋለሁ። እነት ነው። የኔ የሆነውን ነገር እግዚአብሔር አሳልፎ አይሰጥብኝም። እነት ነው። አታልቅሽ። ሀቅ እንደሆነ ታያለ እግዚአብሔር ሆይ አልሽ። እግዚአብሔርን እነት ነው። በማረፊያዬ ሰዓት እየተንከራተትኩ ያለውበት ይሄን ጉዳይ ታያለ። ይሄ አሁን ለኔ አይገባኝም። አሁን ለኔ የሚገባኝ ረፍት ነበር። ይሄው እየተንከራተትኩ ነው። ነገሬ ባንተ እጅ ነው ያለው። ማንም ሰው ከእጅ እንደማይወስደው ቃለው ብላ የፍርድ ቤት ጉዳይ ከእግዚአብሔር ጋር አነካክታ ነው የመጣችው። እነት ነው። ዛሬ እግዚአብሔር እንደሚናገርሽ አምነሽ ነው የመጣሽው። እቤት ይሄው እግዚአብሔር ዛሬ ሳትነገርኛል። አጀብጀብ እግዚአብሔር ክብር ይሁን። እግዚአብሔር እንደዚህ አለኝ፣ በቅርብ ጊዜ ይፈርድላታለሁ። አሜን። የፍርድ አፈጻጸም ይግባኝ የማይጠየቅ ፍርድ ይፈረድላታል። አጀብጀብ እግዚአብሔር ክብር ስጥልኝ። በጌታ እግዚአብሔር እንደዚህ አለኝ። አሜን። አንቺ እሱን እንደታመንሽ ከሱ ጋር ረጅም ዘመን እንደመጣሽ። አሜን። እግዚአብሔር ላንቺ የረጅም እንደሆነ የረጅም አመታቶች እነት ነው አምላክ እንደሆነ። አሜን። እነት ብዙ እንዳደረገልሽ ብዙ የሰራልሽ ተአምራቶች እንዳሉ ጌታ ተናገረ። እነት ነው በህይወት እንዳትኖሪ ከባድ ጉዳይ መጥቶ ነበር። እነት ነው። እግዚአብሔር ነው ሰብሮ በህይወት ያኖረ። አሜን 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 አሜን። እነት እነት ይሄ ላንቺ ምልክት ይሁን። በቅርብ ጊዜ ተደውሎልኛል። አልተደወለ እንን ተዋወቃለ ኖ ቀኗ ነው ዛሬ። አሜን። አምጪ። ያለ ምንም ሌላ ቀጠሮ ጉዳዩ ይፈጸም። አሜን። ሃሌሉያ። አሜን። በቅርብ ጊዜ መጣ ተመሰክራለች። አሜን። እኔ ለሷ ጸልይ አንተ ጉዳይ ያለው ሁሉ አሜን በል። አሜን። እኔ ጋር ትምጣ አትበል ግባ እዚህ ውስጥ። አሜን። እኮ አንዳንዱ እኮ አሁን ለሷ እየጸለየ ይሄ የኔ ጉዳይ አይደለም አትበል። የሷ የፍርድ ቤት ቆነ ያንተ የጤንነት ይሆናል። አሜን። የሷ የፍርድ ቤት ቆነ ያንተ የሥራ ይሆናል። ብቻ እግዚአብሔር ሰራለው ሲል አሜን ብላገባ ሰርቶ ያስገርመሃል። አቤቱ እግዚአብሔር ሆይ ያለ ሌላ ቀጠሮ ይግባኝ የማይጠየቅበት ፍርድ ይፈረድላት። አሜን። ሃሌሉያ። ያንከራተቷት ግራ ያጋቧት ያስለቀሷት በተራቸው ግራ ይጋቡ ዘንድ አሜን መንገድ ይጠፋባቸው ዘንድ እግዚአብሔር ይሄን ጉዳይ ስለፈጸም ከመሰግነው። አሜን። ሃሌሉያ። አሜን። አጨብጨባችሁ ለእግዚአብሔር ክብር። አልቋል። ትመሰክራለህ። ጌታ መሰከረ። ትመጫለህ በክብር። አሁን አልቅሰሽ እንደሰማሽ እየሳቅሽ መተሽ ትመሰክራለሽ። አሜን። አሜን። ተፈጸመ። አጨብጨባችሁ ለእግዚአብሔር ክብር ስጡ።